ያስጥልኝ። የተወደዳችሁ የፕራይም ሚዲያ ወጋ ፕሮግራም ተከታታዮች፣ ተመልካቾች፣ ይህ ሳምንታዊው ወጋ የተሰኘው እንግዲህ የህግ ግንዛቤ ማስጨበጫ ፕሮግራማችን ነው። ወጋ ፕሮግራም ዛሬ አዲስ ርዕሰ ጉዳይ ከአዲስ እንግዳ ጋር ይዞላችሁ ቀርቧል። ከወትሮ ለየት ያለ እንግዳ ነው ዛሬ ያለችኝ። እንግዳዬ ራሷን በኋላ ላይ የምታስተዋውቅ በሚሆነው ነገር ግን ዛሬ ልናነሳና ልንወያይ የወደድንበት ርዕሰ ጉዳይ በአምቦ ዩኒቨርሲቲ ውስጥ በተካሄደ የሙት ኮርት ወይም ደግሞ ምስለ ችሎት ፕሮግራም ላይ የዋንጫ ተሸላሚ ከነበሩ ሶስት ሴቶች መካከል አንዷን ሴት ነው እንግዲህ ዛሬ ወደ እናንተ ማድረሰው ክቡራና ክቡራት። ስለዚህ እንግዳዬ ራሷን ምናልባት ብዙ ስልጣን ስላላት እኔ ስልጣኗን አላስተዋውቅም እና ብዙ ስልጣን አላት እና እስቲ ራሷን እንድታስተዋውቅ እድሉን እሰጣታለሁ። ወደ እንግዳዬ ወስዳቸዋለሁ። እስቲ እንግዳዬ ራስሽን አስተዋውቂ ለፕራይም ሚዲያ ተመልካቾች፣ አድማጮች እድሉን ሰጥቼሻለሁ። እሺ፣ አመሰግናለሁ። ስሜ ሰብለወንጌል ሰለሞን እባላለሁ። የአምቦ ዩኒቨርሲቲ ሶስተኛ ዓመት የህግ ተማሪ ነኝ። በምስለ ችሎት ውድድር ላይ ከሶስቱ አሸናፊዎች መካከል ማለትም አንደኛ ከወጣ ነው ሶስታችን መካከል አንዷ ነኝ። ያው በዩኒቨርሲቲ ውስጥ በብዙ ነገራት እሳተፋለሁ። የተለያዩ ክባቦቶች ላይ እሳተፋለሁ። የተለያዩ ኤክስትራ ካሪኩላር አክቲቪቲዎች ላይ ያው በንቁ ተሳትፎ አለኝ እና ያው ምን ምን ላይ ተሳተፍ ያለሽ የሚለውን ጥያቄ ለመመለስ ያክል ያው በተለያዩ ክለቦች ላይ የሴቶች ተወካይ ሆኜ እሰራለሁ። ሰራ ነው ደረ አሁንም እየሰራው እገኛለሁ። ከዛ ውጭ ደግሞ በህግ ትምህርት ቤት የሚመጡ እድሎች ወይም ፕሮጀክቶች ላይ በጣም ከፍተኛ ተሳትፎ አለኝ። ከዛ ውጭ ደግሞ አሁን ላይ የሬዲዮ ፕሮግራም ለማዘጋጀት ያው መንገድ ላይ ነኝ። ጨርሰናል በእርግጥ ከሌሎች ዩኒቨርሲቲ ተማሪዎች ጋር ዩኒቨርሲቲ ተማሪዎች ላይ የሚያተኩር ፕሮግራም ለማዘጋጀት አሁን ጥረት ላይ ነን። ጨርሰናል። ከዛ በተጨማሪ ያው ከጀንደር ኦፊሶች ጋር በመተባበር የተለያዩ ሴቶችን የሚመለከቱ ጉዳዮች ላይ በጣም አክቲቭ ነኝ እና ዩኒቨርሲቲያችን ውስጥ እንደዚህ አይነት ነገሮች ላይ በደንብ በንቁ ሁኔታ የምሳተፍ ተማሪ ነኝ። እሺ፣ በጣም አመሰግናለሁ። ምናልባት ያው ብዙ የስራ ድርብርቦሽ እና ጫናዎች ኃላፊነት እንዳለብሽ ነው እንግዲህ አሁን የገለጽሽልኝ ሰብለ። ምናልባት እንግዲህ የህግ ተማሪ ነሽ፣ የሶስተኛ ዓመት የህግ ተማሪ ነሽ እና እስቲ ሴት ሆኖ ህግ መማር እንደው ከየት ነው መነሻው? ምናልባት ብዙ ጊዜ በማህበረሰባችን ውስጥ የሚታወቀው ምንድን ነው፣ ይሄ ትምህርት ለሴት አይሆንም፣ ይሄ ስራ ለሴት አይሆንም፣ ይሄ ለወንድ ነው ተብሎ ከተመደቡት ውስጥ በዝርዝር ከተቀመጡት ውስጥ አንዱ ደግሞ የህግ ትምህርትና ስራ ሙያ ነው። እስቲ ነው ከምንድን ነው መነሻው? ማን ነው እንደዚህ ኢንካሬጅ ያደረገሽ የሚለውን እስቲ። ያው ከበፊት ከድሮ ከልጅነቴ ጀምሮ ከተነሳው ያው ከበፊት ጀምሮ ቤተሰቦች የሚነግሩኝ በጣም ጠያቂ ልጅ እንደሆንኩ ነው እና በቃ ነገሮች ላይ መሞከር፣ ያለውን ነገር መጠየቅ፣ ለምን እንደዚህ ሆነ፣ ለምን እንደዚህ አይሆነ የሚሉ ጥያቄዎችን በብዛት ጠይቃለሁ እና ያው ቤተሰብን በደንብ ነበረ ኢንካሬጅ ያደረገኝ። የመጀመሪያ ልጅ ነኝ ለቤተሰቦች በዚህ አጋጣሚ እና ያው የእነሱም በደንብ ሚና አለው እዚህ ውጤት ላይ እና እኔ አሁን ፐርሰናሊ ወይም ደግሞ በግሌ የማስበው ሴት ልጆች ህግ መማር አለባቸው። እውነት ለመናገር ከሆነ ያው ከህብረተሰቡም ጫና አለ፣ አስተሳሰብ ብዙ ነገር አለ። ግን ለሴት የምር የሚገባው የስራ ዘርፍ የትኛው ነገሮች ምጠይቂ ህግ ነው እውነት ለመናገር ከሆነ ምክንያቱም ሴቶች በጣም ብዙ ጫና አለብን እውነት ለመናገር ከሆነ እና ይሄን ነገር ደግሞ እንዴት ነው ማስተካከል የሚቻለው ብለን ስናስብ ሴቶችን በማስተማር ነው። እና ያው አንድ ሴት ደግሞ ህግ ትምህርት ቤት ስትገባ ወይም ደግሞ ህግን ስትማር ስለ መብቷ፣ ስለ ግዴታዋ፣ ስላለው ነገር በደንብ ጠንቅቃ ታውቃለች። በዛ ሁኔታ ነው ለሴቶች መቆም የሚቻለው ያለውን ይሄ ዲስክሪሚኔሽኑን ጀንደርን በዝ አድርጎ የመጣው ዲስክሪሚኔሽን ማስተካከል የሚቻለው እና እንዲሁም ለሴቶች በጣም የሚገባው ቦታና ትምህርት ነው። ትክክል። ስለዚህ በዚህ አጋጣሚ ሰብለ እኔም ልጨምርልሽና እውነት ለመናገር ህግ ለሴቶች መማሩ አሁን እንደገለሽው ነው፣ ኮንፊደንስ እንዲኖራት አንድ ሴት ያደርጋታል። ራሷን የትም ብትሄድ አታፍርም፣ ራሷን መግለጽ ትችላለች። ከሌሎች ጉዳዮችም ጋር ከፍትህ ስርዓቱ ጋርም ራሱ ስንመለከት ሴቶች ፍትህን በማቃናቱ ዘርፍ በጣም ትልቅ ሚና እንደሚጫወቱ ከሙስና ጋር ተያይዞ እነዚህ አይነት ነገሮችን ስናነሳ እውነትም ህግ በጣም ተመራጭ ነው ለሴቶች። ስለዚህ እንኳንም የተማርሽ ግን ለማለት እፈልጋለሁ ሰብለ። ምናልባት በዩኒቨርሲቲ ቆይታሽ እንግዲህ በጣም ገጠመኞች ሊኖሩ ይችላሉ። ሶስት ዓመት አሳልፈሻል ዩኒቨርሲቲ ውስጥ እና
እስቲ የተለየ ገጠመኝ አለኝ የምትዩ ነገር ካለ እስቲ ለተመልካች አጋሪልኝ። ያው የተለየ ገጠመኝ እውነት ለምናገር ከሆነ ያው እንደዚህ የተለየ የሚያስገጠመኝ ላልናገር እችላለሁና እሺ። አሁን ላይ ገና ሲሪየስ ነው ይሁን ይችላል በነገራችን ላይ እሺ። ያው አይ ኤም ሪሊ አሁን የመጣው ያው ስለ ዩኒቨርሲቲ ካነሳን እኔ የዩኒቨርሲቲ መገልጸበት መንገድ አለ ማለት ዩኒቨርሲቲ ቢየም አስበው ለኔ ለግሌ ሌላ አድል ነው። ብዙ ነገሮችን እንሞክርበት ራሳችንን እንቀይርበት ራሳችንን እናወጣበት ሰልፍ ዲሲፕሊን እንማርበት ራስን መግዛት አስተሳሰባችን ላይ ብዙ ነገር ላይ ለውጥ እናመጣበት ቦታ ነው። ሌላ እድል ነው ለሴቶችም ለሁሉም ብዬ ነው ማስበው። በተለይ ምናልባት ያው እንደገለሽው ነው ሌላ እድል ነው ዩኒቨርሲቲ ማለት ራሳችንን ልክ እንደ ወርቁ በእሳት ተፈትነን የምንወጣበት ነጥረን የምንወጣበት ነው ብለሽዋል። በጣም በጥሩ ሁኔታ ነው የገለሽልኝ በነገራችን ላይና እስቲ አሁን ወደ ሙት ኮርቱ እንምጣና ወይም ደግሞ ምስለ ችሎት የሚለው ፕሮግራም ላይ ምናልባት ብዙ ቲሞች ነበሩ ወይም ደግሞ ብዙ ተወዳዳሪዎች ነበሩ። ከዛ ውስጥ እንግዲህ ነጥራችሁ ወጣችሁ ሶስት ሴቶች በነገራችን ላይ ከሁለት ቡድኑ ባንድ ወገን ሶስት ነው ያየሁት ባንድ ገን ሶስት አይቻለሁ ስድስት አይቻለሁና ከስድስቱ አምስቶቹ ሴቶች ነበራችሁና ዶሚኔት አርጋችሁት ነበር በዛን ሰዓት። እኔ ምድሩን ላክንቼ ማይኩን የማይዝ ቻንስ ነበረኝ በሰዓቱና በጣም ነበር ደስ ያለኝ በነገራችን ላይና እስቲ የነበረው ሂደት ምን ይመስላል እስቲ ከመጀመሪያው ጀምረሽ ንገሪን እስቲ። እሺ ያው በዘገጣሚ ያው የአምቦ ዩኒቨርሲቲ ትምህርት ቤትን በደንብ አመስገን ፈልጋለሁ ኮቾቻችንን ሁሉንምና ይሄን እድል ያው ይዘውልን የመጡት እነሱ ናቸው። ፕሮግራሙ ሊጀመር ሲል እንድንመዘገብ ነበረ የነገሩ ተመዘገብን ያለው ነገር ስለመስለችሎት ብዙ ነገር ገለጻ ተደረገልን። ከዛም በኋላ ብዙ የሚሰሩ ነገሮች ነበሩ ሚሞሪያሎች ማስተካከል ለኦራል ወይ ደግሞ ለቃል ክርክር መዘጋጀት በጣም ብዙ ፕሮሰሶች ጊዜ የሚፈጁ ፕሮሰሶች ነበሩት። ያው ከፈተና ጋር ካለው ሁኔታ ጋር አመቻችተን ነበረ ይሄን ውድድር ለመወዳደር የቻልነውና በመጀመሪያ ዙር የነበረው ምንድነው ቀዳሚነት ነበር የመጀመሪያው ፕሮግራም የነበረውና ሁለታችንን በጧትና በከሰዓት ፈረቃ ያለው ቲም እንዳለ ወደ 8 ቲም ነበር ያለው ቲም እንዳለ ጧት በአፕሊካንት ከሰዓት ደግሞ በሪስፖንዳንት ቦታ ሆኖ ነበር ተቀያይሮ ሲከራከር ነበራችሁ። እሺ እና ቀዳሚነት በነበረው ውጤት ከ8 ቲም የኔ ቡድኖች አንድ ላይ ያለነው ልጆች አንደኛው ወተን አሸንፈን ነበር በመጀመሪያው በቀዳሚ። እሺ በዚህ አጋጣሚ የቲም ሜምበሮች እና አብሮኝ የነበሩ ልጆች ሄሜላ ሽፈራውና ፍሬ ፍቃዱ ይባላሉ በጣም ጀግና ሴቶች ናቸው። ቢሆን አጋጣሚ መምጣት ስላልቻሉ ነው እኔ እነሱ ወክለሽ ነው እንጂ ወክለሽ ነው እየተናገርሽልሽ እና በጣም ጥሩ ልጆች ነበሩ በጣም እና እኛ አንደኛ ወጣን በመጀመሪያ በቀዳሚ ውድድር ውርለት ፋይናል ሁለት ቲሞች አለፍን አንደኛና ሁለተኛ የወጣ ነው። ያው ያለው ነገር ያው መስለ ችሎት ስለነበረ አብዛኛው ነገር ችሎት ውስጥ ያለውን ነገር ነው ሲካይድ የነበረውና በጣም የጦፈ ክርክር ነበረ በአፕሊካንትም በሪስፖንዳንትም ቦታ ያለውና እኛ በርግጥ በዛ ሰዓት የ ገበሬዎቹ ጠበቃ ሆነን ነበር ማለትም አፕሊካንት ሆነን ነበር እሱ ነበር እስቲ በዚሁ ኦኬ እሺ እሱ የነበረው ገበሬዎች ከራሳቸው መሬት ያለ በቂ ካሳ መነሳታቸውንና የመንግስት አጠቃላይ የህዝብ ጥቅምን በህዝብ ጥቅም ተሳቦ በሚደረግ ልማት ያለውን መብት ነበር ወይም ከኤክስፕሮፕሬሽን እንተና አንጻር እና ደግሞ መሬታቸውን የተነጠቁት ገበሬዎችና መንግስት መካከል እኔ ነበር ክርክር ነበር የነበረ ክርክር ነበር እና ቤተኛ ወገን ነበራችሁ እኛ በገበሬዎችን ወክላችሁ ነበር ስትከራከሩ የነበራችሁ። እሺ እና ያው ለነሱ ነበር ቆመን ስንከራከር የነበረው ያው በጣም ጥሩ ክርክር ነበር በጣም ዳኞች ለመወሰን በጣም ተቸግረው ነበር። ሁለታችንም በጣም ጠንካራ ቲሞች ነበር ነበራችሁ እነት ነው እና ይሄን ይመስል ነበር የነበረው ነገር በጣም ደስ ይላል። ዋንጫው ስቲቭ እንደው ምን እንዴ ይዘሽ ዋንጫው ምናልባት ለተመልካቾች አሁን ያው የሚታይ ነው የሚሆነው መስሎ እንደው ምን ተሰማሽ እስቲ ንገሪልኝ። እውነት ለመናገር ከሆነ አንዳንዴ ያለሽን አቅም ወይም ደግሞ ፖቴንሻል አትረጭምና
መገፋት ያስፈልግሻል አንዳንዴ እውነት ለመናገር ከሆነ ይሄ ኦፖርቹኒቲ ባይመጣ እኛም እዚህ ባልተገኘን ነበር አብዛኛው ተማሪ ማድረግ ይችላልው የሚለውን ነገር ባላየ ነበርና ሰዎች እድል ሲያመቻቹልሽ መጠቀም እንዳለብሽና ለካቅም ይሄን ያክል ነው ፍለሽም እንድታስቢ በዚህ አጋጣሚ ኮቺንግ ለሊሳን በጣም አመስገን ፈልጋለሁና በጣም ነበር እንድንሳተፍ በጣም ብዙ ጥረት ያደረገ የነበረው ሲገፋም የነበረውና እሱን በጣም አመስገን ፈልጋለሁና በቃ ማሸነፍ ምን ያህል ቀላል እንደሆነ ማለት ያልሞከርሽ ነገር ይከብዳል መጀመሪያ ላይና ስትገቢበት እና እሱን በጣም እና ያሸናፊነት መንፈስ በጣም ደስ ይላል ከዚህ በኋላ ያው ብዙ ሰው እችላለሁ እና በቃ በዚህም ደግሞ ብዙ ሴቶች አሉ አሁን ዩኒቨርሲቲያችን ውስጥ በጣም ብዙ ልጆች አሉና እኛን አይተው እኛ ስናስነፍ አይተው እንደሷ ነው መሆነ ወይ ደግሞ እንደዚህ ነው ማሸነፈው ኤክስትሪ ብለው በጣም ብዙ ሰዎች ለራሳቸው ቃል እንደገብረው ሰምቻለሁና ኦኬ ያው አንቺ በጣም ጥሩ ነገር እንድታረጊ ሌሎችንም ኢንስፓየር አድርገሽ ብቻ ይሄን ይሄን በጣም ተመረይበታለሁ በጣም ደስ የሚል ጊዜ ነበር። በነገራችን ላይ የነበሩት በዛ ሙት ኮርት ላይ የነበሩትን ጀጆች ወይም ደግሞ ዳኞች ፕሮፋይላቸውን አይቻለሁ በጣም ሃይ ፕሮፋይል ከከፍተኛ ፍርድ ቤት ምዕራብ ሸዋ ዞን የከፍተኛ ፍርድ ቤቶች ፕሬዝዳንት ምክትል ፕሬዝዳንት ዶክተሮች ትክክለኛ ጀጆች እዚህ ፌደራል ሌቭል ላይ የነበሩ ዳኞች አምስት ዳኞች ናቸው የሚያስፈራ ግርማ በጣም ደስ የሚል ሁኔታ እኔ እውነት ለመናገር በቃ ችሎት ነው የመሰለኝ በሰዓቱ ያው የመገኘት ድሉ አግኝቻለሁ ማይክሮ የማግኘትን የሚያዝም ድል አግኝቻለሁ እያሉ ለተመልካቾችና የሚገርም ድባብ ነበረው ምናልባት እንግዲህ ያው በፎቶ አሁን ተመልካቾችም የሚመለከቱት ነው የሚሆነው ማለት ነው ምናልባት እንግዲህ ይሄንን ካለን ያው የህግ ትምህርት ቤቱን የአምቦ ዩኒቨርሲቲ የህግ ትምህርት ቤት እሱም ብቻም አይደለም በባህር ዳር ዩኒቨርሲቲ ሲከናወን ነበር በተለያዩ ዩኒቨርሲቲዎች እንደዚህ አይነት ሙት ኮርቶች መደረጋቸው ምናልባት ተተኪ ከማፍራት አንፃር ዛሬ ላይ ፕሮፌሰር ሆኖ ምናያቸው ዶክተር ተብሎ ምናያቸው የህግ ምሁራን ሆኖ ማለት ነው ከየት ነው የሚጀምረው መነሻቸው ከታች ነው የሚጀምረው ስለዚህ ይሄ ኢንስፓየር ማረጋ ሌሎችን ማነሳሽ ይሄ ማነቃቂያ አይነት ነገር ስለሆነ ይሄ አዲስ ጀነሬሽንም የማፍራት ጉዳይ ስለሆነ በጣም ትልቅ ሚና ተጫውቷል ምናልባት ከዚህ ጋር ከአምቦ ዩኒቨርሲቲ መምህራንና የህግ ትምህርት ቤት መምህራን ጋር ተያይዞ ትልቅ ሮል ተጫውቷል በዚህ አጋጣሚ እንግዲህ ትልቅ ስራ ነው የሰሩት ብለን በዚሁ እናልፍ ነው የሚሆነው ማለት ነው ምናልባት እኔ ሰብለ በጣም የመሰጠኝ ነገር ምንድነው የክርክራቹ መነሻ ሐሳብ የነበረው ነገር በጣም መስጦኛል because እውነትም currently አሁን ያለው የሀገራችን ሁኔታ ስናይ በኢንቨስትመንት ሰበብ ወይም ደግሞ በልማት ሰበብ እየተባለ ገበሬዎች ከቀያቸው ሲፈናቀሉ ይታያል ከአንድ ቦታ ወደ አንድ ቦታ ካለምንም ካሳ ካለምንም በቂ ካሳ ሲፈናቀሉ ይታይበት ሁኔታ አለና ክርክሩ በጣም ጥዘት ነበረበት እስቲ ምናልባት ለክርክሩ እንድናሸንፍ ነው ምክንያት ሆኖና ለምትያት ነገር እስቲ ጣል ብታረጊ ለተመልካቾች ደስ ይለኛል ምክንያት የሆነሽ ነገር እስቲ ያው እኛ ገበሬዎችን ወክለናል ስንከረከር የነበረውና ብዙ ነገሮችን ለመጥቀስ ሞክረናል ገበሬዎቹ ከቦታቸው ሲፈናቀሉ ሰባዊ መብታቸው እንደተነካባቸው ሲከፋፈል ደግሞ በቂ ካሳ እንዳልተሰጣቸውና የተከፋፈሉት ሰዎች ራሳቸው በምን አይነት አግባብ እንደነበረ ግልጽ እንዳልነበረ ደራይቱ ሰስቴነብል ዲቨሎፕመንት ለማንሳት ሞክረናል ብዙ ነገሮችን ለማንሳት ሞክረን ነበር ከአለም አቀፍ ህጎች ጋር አርገን አንተራሰን ከዛ ውጪ የሀገሪቷን ህገ መንግስት በማንሳት እንዲሁም ደግሞ የተለያዩ አዋጆችን በማንሳት ነበር ስንከራከር የነበረውና በተለይ ሰባዊ መብት ላይ በደንብ አስምረን ነበር ስንከራከር የነበረው ከቲሞቼ ጋርና ከቡድኖች ጋር እሺ እኛ የነበረን ኳሊቲ የመጀመሪያው በጣም ሁሉም ሰው ሲያደንቆ የነበረው ምንድነው በጣም ትልቅ የሆነ በጣም ሚታይ ቲም ስፒሪት ነበር ማለት የመደጋገፍ የመረዳዳት ነገር እኩል የሆነ ያለውን ነገር ሶስታችንም ኃላፊነት ወስደን አንድ ላይ ማለት አሁን እንዴት ነው ይሄ ክርክር አሁን አንድ ሰው ላይ ብቻ ጫና ቢሆን ኖሮ እንደዚህ አናሸንፍም ነበር ያው የመደጋገፉ አብሮ የመስራቱ ነገር ማለት አሁን 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ ነው አይደል ሰው ሸክሙ ነው እና ይሄን ነገር ነበር ያሳየነውና በጣም ስንደነቅ የነበረው መደጋገፋችን አንደኛችን ቁጭ ስን አንደኛችን ስንከራከር አንደኛችን ቁጭ ስንል እና ያለን ቲም ስፒሪት መዋደድ ቁጭ ብድግ ስትሉ ነበር መደጋገፉ ያለው ነገር በጣም ዳኞች አይኑስ ሚጋማ ነበር ከዛ ውጪ የክርክር
ሂደቱ የነበረን መንጠቀመው ቋንቋ ያለን ችሎታም ያው እንዳለ ሆኖ እነት ነው በጣም ከምንም በላይ ያው አብሮ መስራቱ ያለውን ነገር ተማለቱ ይሄ ነገር እንደውም በትልቁ ለሌሎች ሰዎችም ትምህርት ይሆናል በያስባለው ማለት ያው አንድ ላይ ነው ብዙ ነገር መስራት የሚቻለው አንድ ላይ ነው የሚታደገው ያው በርግጥ ግለኝነት መስበርጭባቸው ቦታዎች አሉ ግን አንድ ላይ ለማደግ ስኮና ድረስ ግን አንድ ላይ ተያይዘሽ ታርቂ አንደኛው ሲወርቅ አንደኛው ሲያነሳ እንዲናርግ ሲባል ነው አንድ የምር የሚታየ ነገር ማምጣት ምን ይችላልና እኛ ቲም ላይ ሲታየ የነበረው ነገር እሱ ነበር ስለዚህ ለማሸነፋችሁም ምክንያት ይሆናችሁ ይሄ ቲም ስፕሪቱ መኖሩ የመደጋገፉ አንዱ ቁጭ ሲል አንዱ ብድግ ይያለ መከራከሩ በደንብ በቃ የተዘጋጀና የተቀናጀ ሁኔታ ነው እንግዲህ ስታቀርብ ነው ስለዚህ ይሄ ነው ምክንያቱ ማለት ነው ምናልባት እንግዲህ ያው የዩኒቨርሲቲ ተማሪዎችን በተመለከተ አዲስ ወደ ዩኒቨርሲቲ የሚገቡ ተማሪዎች አሉ እናንተ ደግሞ ሲኒየር ናችሁ እና እነዚህ ለአዳዲስ የሆኑ ተማሪዎች ምናልባት እስቲ ካለፍሽበት የህይወት ተሞክሮ ሊሆናል ልምድሽ ሊሆን ይችላል እስቲ ምን የምታስተላልፊው ነገር አለ በተለይ ሴት ሆነው በራሳቸው መቆም እንዲችሉ ማስተላለፍ የምትፈልጊው ነገር ካለ እስቲ ብዙ ጊዜ ማነሳው ነገር ምንድነው ዩኒቨርሲቲ ለሁሉም ሰው ሌላ አድ ነው የምር ህይወትሽ ላይ ለውጥ ማምጣት የምትችበት ቦታ ነው እና ሁሉም ሰው ያው በቤተሰብ ክትትል ውስጥ ነው ስለነበረ ራሱ መወሰን ብዙ ነገሮች መሞከር የሚማሩ ዩኒቨርሲቲ ነው በርግጥ ጥራት ያለው ትምህርት እንማራለን ከትምህርቱ ጎን ለጎን ደግሞ ብዙ ነገሮች ራሳችንን እናቀበት ሰልፍ ዲስከቨሪ እሱ ነገሮች ዲሲፕሊን እንማርበት ራስን መግዛት ነገሮች ማለት ምን ማርበት ቦታ ነው ዩኒቨርሲቲ ስለዚህ ሁሉም ሰው ዩኒቨርሲቲ ጆይን ባደርግ በጣም መከራለውና በተለይ ሴቶች ደግሞ እንደሚታወቀው ለመብታቸው ለመከራከር ይሄ ነገር እንዲኮ መፍቴ ነው እንዲኮ እንዲኝ ማረግ ይችላልው ብሎ ለማለት ዩኒቨርሲቲ በጣም ትልቅ ቦታ ነው በያስባለውና ሁሉም ሰውቸው ነገር ለሴቶቻችን እስቲ ሴት ልጅ ጠንካራ ነው ሆነ ያለባት ጥያቄዎች መጠየቅ አለባት ለምን እንደዚህ አልሆነ ማለት አለባት ራስዋን በጣም መክፋት አለባት ፈተና አለ ደግሞ ሴት ልጅ ስትሆኚ በየቀኑ ራስሽን ዳውት መታረቂበት እንዲችላልው እንዴት አይ አትችይም ትበያለሽ አንዳንዴ ራስ አሁን በቃ በትክክል ከማጣብቂው ሰው ማለት ነው ያኔ ራስሽን ማንጠር እንዳለብሽ ለራስሽ እንዳለሽ እሱ በደንብ ማወቅ አለባቸው ብያስባለሁ እና ይሄን ማወራው ያው ከፐርሰናል ኤክስፒሪንስ ማንጻር ነው በጣም ራስሽን ስገፊ ምን ያህል ንጥረሽ መውጣት እንደምትጪ በራስሽ ላይ ያየሁት ነገር ስለሆነ አብዛኛው ሴቶች እንዳይፈሩ ነገሮች እንዲሞክሩ ትምርታቸው ላይ በደንብ እንዲጠነክሩ እና በቃ ራሳቸውን ሁሌ ለማደስ ለማሳደግ ነገሮችን ማየት መጠየቅ መሞከር አለ መፍራት እነዚህ ሁሉ ነገር እንዳለባቸው ይስማኛል በጣም ጥሩ ነው ሰብለ ጥሩ ነገር ነው ያጋራሽን ያለሽው ምናልባት ተመልካቾቻችን እንግዲህ ያው ሰብለ ወንጌልን እንደምታዩዋት ናት በጣም ጎበዝ ተማሪ ናት በዩኒቨርሲቲ ደረጃ በጣም ጎበዝ የህግ ተማሪ ናት እና እኔም ፐርሰናሊ አቃታለሁ በጣም ጎበዝ ልጅ ናት የተለያዩ እንቅስቃሴዎችን ምታደርግ ለሴትሮች ያላት አጋርነት በጣም ብዙ ነገር ማለት ይቻላልና እቺ ልጅ የሰራት ሰው ማን ነው የሚለውን ነገር ደግሞ ተመልካቾቻችን አሁን እስቲ ወላጅናቷን ደግሞ ወደ ፕራይም ሚዲያ ስቱዲዮ ጋብዛትና ተመጣጣና እስቲ ስለ ልጅዋ አስተዳደግ ምን እንደሚመስል በጻነቷ ምን ትመስል ነበር ቢሄቪየሯ ምን ነበር የሚለውን ምን መለከት ነው የሚሆነው ክብራና ክብራት አብራችሁ ነው እሺ እንግዲህ ተመልካቾቻችን አሁን እንግዲህ እንደምታዩን ከሁለትነት ወደ ሶስትነት መተናል ማለት ነው የሰብለ ወንጌል እናት ወላጅ እናት እንግዲህ ተቀላቅላናለች አንዳንድ ጉዳዮችን እያነሳን እንግዲህ ከሰብለ ወንጌል እናት ጋር የእናትና የልጅን ግንኙነት እያነሳን እንግዲህ አንዳንድ ነገሮችን ምን ወያዩ ነው የሚሆነው ክብራና ክብራት እስቲ ለተመልካቾች ራስሽን አስተዋቂ እሺ አና ለምን ጉሴ ይባላል ያው የሰብለ ወንጌል እናት ነኝ እሺ የሰብለን ግል ወላጅናት ነሽ እሺ ሰብለን እንግዲህ ያው ምናቃት በዩኒቨርሲቲ ላይ በጣም ብዙ የሆኑ ተሳትፎችን ምታደርግ ሌሎች ሴቶችም እንደሷ የሆነ ነጥረው እንዲወጡ አሁን እየወጣሽ ነው ያለችው ኦልሞስት እንግዲህ ከግማሽ በላይ የሆነውን ትምርት ያጠናቀቀሽ ነው ያለችውና ለሌሎች ሴቶችም ኤግዛምፕል መሆነች ምሳሌ መሆነች ጠንካራ የሆነች ሴት ናትና እንደው እንዴት አድርገሽ ነው የቀረሻት ምን አለባት ወላጅ ትልቅ ሚና አለው እዚህ ላይ እስቲ እንዴት ነበር አስተዳደጓ ምን ይመስል ነበር የሚለውን እስቲ ለተመልካቾች አጋሪልኝ ያ እንግዲህ ሰብል አሁን እንዳልሻት እንደገለሻት ናት በጣም
እንትን ፈጣን ልጅ ብዙ ነገር የማወቅ ፈንተን ያላት በፍጹም ሳታቅም ታልፈው ነገር የለም። ሁሉን ነገር ትጠይቃለች፣ ታውቃለች። እንደዛው ደግሞ ያው ቤት ውስጥ እንደ እናት እንደ ማንኛውም እናት ያው ፍላጎታቸው ልጆቼን ጠንቅቄ አውቃለሁ፣ እከታተላለሁ። ጥሩ ነገር ሲያደርጉ በጣም አፕሪሼት አደርጋለሁ። መንገድ ደግሞ የሳቱ ከመሰለኝ ደግሞ እዛ ጋር ቆም ብለው እንዲያስቡ ይሄ ነገር እንደዚህ ነው፣ ይሄ እንደዚህ ነው በማለት ያው ይህን ከማድረግ አንጻር ነው። ግን ጎበዝ ልጅ ናት፣ ጎበዝ ናት። አንድ ነገር ላይ ለማወቅ ለመድረስ በጣም ትፈጋለች፣ ትጠራለች። ከዚህ ከዚህ አንጻር ያው ይሄ ነው እንደዚህ ነው ገልጻት እንጂ። አመሰግናለሁ። ምናልባት እስቲ ወደ ሰብለ ልምጣና፣ ሰብለስ እስቲ እናትሽን እዚህ ያደረሰችሽን እናትሽን ተንከባክባ ብዙ ነገር የእናቶች ጣጣ እናውቀዋለን። እዚህ ደረጃ ላይ ዝም ብሎ አይደረስም፣ ብዙ ውጣ ውረዶች አሉትና እስቲ እንዴት ነው የምትገልጫት እናትሽን? እስቲ ግለጫት። ያው ይከብዳል እውነት ለመናገር ከሆነ ያው የእናት ፍቅር በቃል የሚገለጽ አይደለም። እና ያው ግን ማለት ስላለብኝ እናቴ ጓደኛዬ ናት፣ በቃ ቤስት ፍሬንዴ ናት። ሲከፋኝ ማለቅስባት፣ ደስ ሲለኝ የምነግራት፣ ምንም ነገር ላይ የምታበረታታኝ፣ በቃ ቃላት ያንሰኛል ስለሷ ለመግለጽ። እና እውነት ለመናገር ከሆነ በጣም እድለኛ እንደሆንኩ ነው የሚሰማኝ። ምክንያቱም በቃ እናቴ የራሷን ፍላጎት ትታ ለኛ ለልጆቿ ነበረ በጣም ብዙ ነገር ስታደርግ የነበረው እና በጣም ከማንም በላይ ኢንስፓይሬሽን ናት። ምክንያቱም ብዙ ነገር ላይ ሴት ልጅ ጠንካራ መሆን እንዳለባት፣ ውሳኔ መወሰድ ላይ፣ በስነ ምግባር በጣም ቆንጥጣ ያሳደገችኝ እናቴ ናት። እና ያው ቃላት ያንሰኛል፣ ግን በጣም የምኮራባት ጌጤ ናት እናቴ። እና ያው ይህን ይመስላል። በጣም ደስ ይላል ሰብልዬ። እሺ ወይዘሮ አይናለም እንግዲህ ሰብለ ደግሞ እናቷን እንደዚህ ገልጻለች። እና እስቲ የተለየ ነገር ከልጆችሽ ስንት ልጆች አሉሽ? መጀመሪያ ስንተኛ ናት ሰብለ? ሰብል የመጀመሪያ ልጄ ናት። የመጀመሪያ ልጅ ናት። ሶስት ልጆች አሉኝ። የተለየ ነገር እስቲ ያደረግሽላት ነገር አለ ወይ? የግል ትምህርት ቤት ነበረ ወይም ታስተምሪያት? ምናልባት እስቲ በልጅነቷም ጎበዝ ነበረች ወይ ጎበዝ ተማሪ ነበረች የሚለውን እስቲ ያልሽልኝ። ሰብል ያው ከኬጂ ጀምሮ ጎበዝ ተማሪ ናት። በደረጃ ነበር የምትወጣው። የተለየ ከልጆች የተለየ ነገር አላረግላትም፣ ግን ያው ሁሉም እንደዛው ናቸው። ሰብል ግን ያው እንደነገርኩሽ ቅድም ያው በጣም ፈጣን ልጅ ናት። የሆነ ነገር መጠየቅ ካሰበች የእድሜ ደረጃ፣ የሰዎች ሁኔታ ምናምን አይገድባትም። ብዙ ልጆች ሰዎች እንደውም በልጅነቷ የሚያውቋት ያቺ ጠያቂ ልጅ ደህና ናት፣ ምን ደረሰች ምናምን የሚሉኝ አስተማሪዎች ደግሞ ሁል ጊዜ ተስፋ ያደርጉባት ነበር። በተለይ ሰላም አካዳሚ ስትማር አስተማሪዋ በቃ የእሷን መጨረሻ ማየት ፈልጋለው፣ ማጠንከሪያ የሚያስተምሯት አስተማሪዎች እንደዚህ በቃ ሁሉም ነገር አንቺ ጎበዝ ተማሪ ነች፣ በቃ ትልቅ ደረጃ ነው የምትደርሺው ነበር የሚሏት። እና ይሄ የመሰለኝ ብርታት የሆናት እነዚህ ነገሮች እንደ ስንቅ ይዛ ያ ሁሉ ጊዜ በትጋት እነዚህ ነገሮች ሞራል ነበር የሚሆናት። በትጋት የምትሰራ ልጅ ናት። ታቀዳለች፣ ትሰራለች። በቃ ያለፉትን ደግሞ የሰራቻቸውን ነገር ከእንደገና ታያለች እና ሁሉ እርምጃዋ በሙሉ በቃ የሚገርም አይነት ነገር ነበር። እና ያው እኔም ተስፋ አለኝ ትልቅ ቦታ እንደምትደርስ ጥሩ ነገር እንደምትሰራ ሁሉ የመላት ነበረ። በቃ ጎበዝ ልጅ በርቺ መላት ነበር። ታበረታቻታለሽ? አበረታታታለሁ። እና ያው ትጋቷም ጥንካሬዋም እንጂ የተለየ ከሌሎች ልጆች ወይም ከሌሎች ልጆች የተለየ ነገር ያደረግንላት ነገር የለም። ግን ባለን ነገር የግል ትምህርት ቤት ነበር የምትማረው፣ ደረጃዋም ጥሩ ነበረ። ያው እሱን ይዛ ነው የሄደችው። ሰብልዬ፣ ምናልባት እስቲ ለእናትሽ እንግዲህ ፊት ለፊትሽ ናት ያለችው፣ አጠገብሽ ናት ያለችው እና እስቲ ፍቅርሽን ግለጭላት በግልጽ። እንደዚህ በነገራችን ላይ አልተለመደም፣ እንደዚህ ፌስ ቱ ፌስ ተገናኝተን የሆነ ወይ ስንለያይ ወይ ስንሞት በሞት ስንል በሆነ ነገር ስንለያይ ብቻ ወይኔ እናቴን እኮ ወዳት ነበር ወይኔ ባሌን እኮ ወደው ነበር አይነት ነገር አለ እና እስቲ አሁን በግልጽ አግኝተሻታል እናትሽን እና እስቲ ፍቅርሽን ግለጭላት በዚህ አጋጣሚ። ያው እኔ በእርግጥ ሁሌ ነው የምነግራት እና ብዙ ነገር ማለት ብዙ ነገር አደርጋለሁ ማለት እናቴ በጣም ነው የምወዳት እና እሱንም በደንብ እንድታቅ ፈልጋለሁ። በስራዬ እሷን ለማኩራት በብዙ ነገር በተግባሬ በብዙ ነገር ለማሳየት ሞክራለሁ። ሁሌ አንዳንዴ ቴክስት አደርግላታለሁ። በቃ ሮማንቲክ ቴክስት ነው ይመስለው እና ሁሌ በቃ እንደምወዳት እሷን ማኩራት እንደምፈልግ ነው የምነግራት እና እናቴ ቃል ያጥረኛል ከምር
እና በቃ ማምንበት ነገር ቢኖር ያለ ቤተሰማን ነው የሚለንም ያለ እናትና አባትና እነሱ ናቸው ፕራዮሪቲያችን መሆን ያለባቸው እነሱ ናቸው የሚቀድሙት እና እናቴ በጣም ነው የምወድ የምሬ ነው በጣም ነው የምወድ ነው ይለኝ አኮራሻለሁ ገና በጣም ነው የምትኮሪብኝ በደንብ ነው በቃ ለምሽን ለማሳይሽ ይሄን ይመስላል በጣም ነው ደስ የሚለው አሁን ደግሞ እስቲ ልጅሽ ደግሞ ለፊትሽ ናት ያለችው በጣም ጎበዝ ተማሪ ልጅ ናት ያለችሽ እኔ ጎበዝ ተማሪ በጣም ደግሞ ወደው ኖርማሊ በተለይ ሴት ሆኖ እንዲህ ጠንካራ ሆኖ ነጥረው ሲወጡ ደስ ይለኛል እና እስቲ ያለሽን ፍቅር ይኸው በፊት ለፊት ግለጭላት እድሉ ሰጥቼሻለሁ እናት እንግዲህ ልጆቿ እንዴት እንደምትወድ ያው እናት ሁሉ ያውቃሉ ግን ልጄ አሁንም በጣም ነው የምወድሽ የኔ ቆንጆ ልጅ የኔ ጎበዝ ልጅ ሁሉ እግዚአብሔር ካንቺ ጋር ይሁን ስኬትሽ ሀሳብሽ ሁሉ ይፈጸምልሽ ክፉ አይንካሽ ነው የምልሽ እና በጣም በጣም ነው የምወዳት በጣም ነው የምወድሽ ኖሪልኝ በጣም ደስ ይላል የፍቅራችሁ አገላለጥ በጣም ደስ የሚለው እንግዲህ ይሄንን ካልን ዘንዳ ሰው ደስ በሚል መልኩ እናትሽን ገጽሻታል ብዙ እናቶች ራሳቸው ሳክሪፋይ አድርገው ለልጆቻቸው መኖር you know ልጆቻቸውን ወደፊት ማሻገር እንደሚወዱ እንደሚችሉበትም ደግሞ እናቃለንና ከዛ ውስጥ አንቺም እንግዲህ አንዷ ነሽ ወደፊት ደግሞ በደንብ አቺቭ አድርጋ ትልቅ ደረጃ ላይ እንደምናያሰብለን የዛሬ አበባዋ የነገ ፍሬ እንደምትሆን በጣም ባለሙሉ ተስፋ ነን እናመሰግናለን ቴንክ ዩ በጣም ስለመጣሽ አመሰግናለሁ እናመሰግናለሁ ሁለታችሁንም እጅግ በጣም አመሰግናለሁ ክብራና ክብራት የፕራይም ሚዲያ ተከታታዮችና ተመልካቾች እንግዲህ ፕሮግራማችን አስተማሪ እንዲሁም አዝናኝ እንደነበርን በትንሹ ባለሙሉ ተስፋ ነን ሳምንት በሌላ ፕሮግራም ከአዲስ እንግዳ ጋር እንገናኝ ነው የሚሆነው ማለት ነው ክብራና ክብራት እስከ ሳምንት ቸር ሰንብቱልን